በሀገር አቀፍ ደረጃ የተከሰተው የግብርና ግባቶች ና እሱን ተከትሎ የተፈጠረው ዋጋ ጭማሪ አርሶ አደሩ ላይ ከፍተኛ ጫና እያሳድረ ይገኛል ኢቲቪም በአማራ ክልል ባህር ዳር ዙሪያ ባደረገው ቅኝትም በርካታ አርሶ አደሮች አሁን ላይ የተፈጠረው የማዳበሪያ እጥረትና የዋጋ ንረት በግብርና ስራቸው ላይ ተጽዕኖ እያሳረፈ መሆኑን ገልጸዋል ይህንንም ያልተገባ የዋጋ ጭማሪና የአቅርቦት እጥረት መንግስት ተመልክቶ መፍትሄ እንዲሰጣቸውም ጠይቀዋል ከማዳበሪያ ኳያ አምና መቶ ሆኖ መንገት ነበር አሁን ዘንድሮ ግን መቶ ብር ነው የተባለው እንግዲህ መንግስት ዛሬ አደሩ ምንም ገንዘብ የለውም ማሽላም ቢባል ረክሷል ማሽላው አቅንቱ እንዳይገዛ ደግሞ አቅም የለውም የኑሮ ውድነቱን ማጥፎታን ሰው የኑሮ ውድነቱስ እንዴት ነው በመንግስት ደረጃ ለምን ገበያ ተኮር ለምን አይተኩርም ሁለተኛ ማዳበሪያ አሁን ብር የት አግኝተን ምንገዛው አሁን ይህንን መንግስት ያስተካክልልን ዋጋው ተወዶብናል የወሪያ ተወዶብናን ዳብም ተወዶብናን አህት ነው አምጠ ያን አገባነ ሸትናት ለበርበሬ ለጓያ ሙላዋ ሸጥናት አበቃች እንግዲህ ምንቆረጥማት የለችን በቃ እንኳን ማዳበሪያ ውሪያ ምንገዛባት የለችንም እና ይህን መንግስት መየት አለበት መገምገም አለበት በተመሳሳይም በኦሮሚያ ክልል ባሌ ዞን የታቅደውን የአፈር ማዳበሪያ ለአርሶ አደሩ ተደራሽ ማድረግ አለመቻሉን የዞኑ ግብርና መምሪያ ገልጿል በዞኑ ያጋጥመውን የማዳበሪያ እጥረትና የዋጋ ንረት ለመቋቋም አርሶ አደሩ የተፈጥሮ ማዳበሪያ ዝግጅት ላይ ትኩረት እንዲያደርግ ጥረት መጀመሩንም የዞኑ ግብርና መምሪያ ኃላፊ አቶ አሊ ማህመድ ተናግረዋል Shani shaniiti kan karoorfanne akka karoorratti isa keessa rakkoo uh, akka walii gala biyyaatti jiru giddogaleess godhamete naannoo kinala26me haiti kan nu hayyamame በዘንድሮ ዓመት እንደ ባሌ ዞን 45 ሺህ ኩንታል የአፈር መዳበሪያ ለማሰራጨት እቅድ ይዘን የነበረ ቢሆንም እንደ ሀገር ያለውን ችግር ማዕከል በማድረግ 265 ሺህ ኩንታል ማዳበሪያ ብቻ ነው የተፈቀደልን ከዚህ ውስጥ ደግሞ እስካሁን 49 ሺህ ኩንታል ብቻ ነው ወደ ዞኑ ገብቶ ለወረዳዎች የተሰራጨው በአጠቃላይ ያለውን የአፈር መዳበሪያ እጥረትና የዋጋ ንረት ለመቋቋም አርሶአድሩ በቀላሉ ኮምፖስት በማዘጋጀት እንዲጠቀም እያደረግን ነው በሀገር አቀፍ ደረጃ ከግብርና ግብአቶች ጋር በተያዘ የተፈጠረውን ችግር በሚመለከት ከኢቲቪ ጋር ቆይታ ያደረጉት የግብርና ሚኒስትር ደታ ዶክተር ሶፊያ ካሳ በአለም አቀፍ ደረጃ የተከሰቱ ጦርነቶች የችግሩ ምንጭ ናቸው ብለዋል በዚህ አመት ትልቁ ችግር የነበረው በአለም አቀፍ ደረጃ የማዳበሪያ እጥረትም ስለተከሰተ የዋጋ ንረቱም ከፍተኛ ስለነበረ አቅራቢዎችን በሚፈለገው ደረጃ ያለማግኘት ትልቅ ፈተና ነበር ለግብርና ሚኒስተር ዩሪያ ማዳበሪያን ለማግኘት ሶስት አራት ጊዜ ነው አለም አቀፍ ጨረታ ስናወጣ የነበረው ና አንዱ በአለም አቀፍ ያለው ጫና አቅርቦቱን በምንፈልገው ጊዜ ማግኘት እንዳንችል አድርጎናል ችግሩን ለመፍታትም የግብርና ሚኒስቴር የግብርና ግባቶችን ከውጭ ሀገር ግዢ በመፈጸም ወደ ሀገር ውስጥ እያስገባ መሆኑንም ዶክተር ሶፊያ ካሳ ተናግረዋል የኤንፒኤስ ኤንፒኤስ ቦሩንና የዩሪያ ማዳበሪያ ግዢ ፈጽመናል ግዢ መፈጸም ብቻ አይደለም ወደ ሀገር ውስጥ የማጓጓዝ ስራውን ከፍተኛ ትኩረት ተሰጥቶት ነው እየተሰራ ያለው እስካሁን ጅቡቲ ወደብ ላይ 37 ሚሊዮን ኩንታል ኤንፒኤስ እና ኤንፒኤስ ቦሮን ምክንያቱም የተለያየ አይነት የአፈር ማዳበሪያ ስለሆነ የምንጠቀመው ማለት ነው ጅቡቲ ወደብ ላይ ደርሷል ከዚህም እስከ ዛሬ ጧት ድረስ 29 ሚሊዮን ኩንታል ወደ ሀገር ውስጥ ተጓጉዟል ወደ ሀገር ቤት እየገቡ ያሉ የግብርና ግባቶችም ቀድመው ለሚዘሩ ክልሎች ቅድሚያ በመስጠት ስርጭት እንደሚደረግም ግብርና ሚኒስቴር አስታውቋል